የሃይማኖት አባቶች እንደ ጋሞ ጎፋ ሀገረ ስብከት ከመንግስትም ጋር ከህዝቡም ጋራ ሆነን አንዳንድ ግጭቶች በከተማ ውስጥ ሲነሱ አስቀድመን ለህግና ሳውቃለን እኛም ቆመን እስካለበት ድረስ ሄደን መፍትሄ እናደርጋለን። እስካሁን ድረስ በከተማችን ውስጥ ግጭት ሲነሳ ከባህል አባቶች ጋር ሆነን ተሎ ነው መፍትሄ እናደርግበት። የሃይማኖት ግጭት ይነሳል አንዳንድ በመጠጥ ቤቶችን በተለያየ ነገር ግጭት ሲነሳ አፋጣኝ ምላሽ ነው የምንሰጥበት። እንዲውል እንዲያደር አናደርገው። እኛ በመስረታዊ ቢስሚላህ ራህማን ራሂም በመስረታዊ ነገር ስለ ሰላም መሪያችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያስተምሩን ለምንኛውም ነገር መነሻ ሰላም የመሰለ ነገር ለን ስለ ሰላም በጣም ባሉ አለ። በሰላም በእስልምና ሃይማኖት ከጎር መሰረቱ ሰላም ከየት ነው የሚጀምረው? ከቤት። ለልጆች ሰላም ሁን፣ ለባለቤት ሰላም ሁን፣ ለቤት ሰላም ሁን። ሰላም በቤት ይሰፍናል ይላል። ሰላም ለጎረቤቶች ሰላም ሁን፣ ለቀበሌ ሰላም ሁን። በአገር ደረጃ ለሰው ልጆች ሰላም ለማበርከት ሰላምታ አብዛ እያሉ ነው የሚያስተምሩን። ስለዚህ በዛ ትምህርት መሰረት ሰላም በእስልምና በኩል በሰላም አስተምሮት ሰላም ከፍተኛና አንኳር ጉዳይ በአንደኛነት ነው የሚያዘው። እንደ ሀላባ አካባቢ በምናይበት ሰዓት አሁን የወገቴ ስርዓት ይባላል። ወገቴ ስርዓት በርካታ እንትኖች አሉት። የራሱ የሆነ ግጭቶች የሚፈታበት መንገድ ነው። የሀገር ሽማግሌዎች የራሱ የሆነ ስርዓት አለው፣ የአመራር ስርዓት አለው። ችግሮች ሲፈጠሩ ችግሮች የሚቀርቡበት የራሱ የሆነ ቅሬታ አቀራረብ አለ፣ የራሱ የይግባኝ አጠያየቅ አለው። በዚህ መልኩ እየሄደ ችግሮች ለበርካታ ዘመናት የተጻፈው ህግ ከመምጣቱ በፊት ለበርካታ ዘመናት ችግሮች ሲፈታበት ቂም በሌለበት መልኩ ማለት አሁን በምናይበት ሰዓት ፍርድ ቤቶች የሚፈቱበት አሰራር የራሱ አሰራር ቢኖረው በወገቴ ስርዓት ግን ቂም የለም ማለት ነው። ሙሉ ለሙሉ ተበዳይ ሙሉ ለሙሉ በዳይ እንትኑን አቅርቦ የበደለውን ነገር ሙሉ ለሙሉ አቅርቦ ችግሩ የሚፈታበት ሂደት አለ። ተበዳይም ደግሞ ከእንትኑ ይልቅ ወደ ዝምድና የሚሄድበት ወደ ዝምድና ሰው የገደለ ሰው ወደ ዝምድና የሚሄድበት ስርዓት ነው። ስለዚህ ይሄ ባህል መዳበር ያለበት መጻፍ ያለበት ነው ብዬ ነው የማስበው። በራሱ የተጀመረ ነገር አለ። ይሄ ትልቅ ለግጭት አፈታት ወይም ደግሞ ዘመን ተሻጋሪ የሰላም እሴቶችን ለማጉልበት የራሱ የሆነ ትልቅ ድርሻ ያለው ስለሆነም እንደኛም እንደ ዞን መንግስት ትኩረት ተሰጥቶት ለማጉልበት ይህም ባህል አገልግሎቱ ተጽፎ ለትውልድ እንዲሸጋገር የራሱ ስራ የተሰራ ያለበት ሁኔታ ነው ያለው። በአጠቃላይ እዚህ ላይ እዚህ ካልኩኝ ከቅርብ ጊዜ ወዲህ ደግሞ አሁንም አንዱ የእንትናችን ባህል ደግሞ አንዱ ግጭት እንትን ባይልም ግን የመረዳዳት ባህልን በማሳደግ ሰዎች እርስ በርስ በተለይ በኢኮኖሚ እየተበላለጡ አንዱ አንዱ ላይ ቂም ይዞ ወይም ደግሞ በተለያየ መንገድ ግጭት እንዳይፈጠር በተለይ በሀብት ሼር የማድረግ ስርዓትም አለ። በተለይ ባህል አባ ላይ ሚሻላ የሚባለው ስርዓት የመረዳዳትና የመተጋገዝ ነው። አንዱ አቅም ያለው የሌለውን ቤት ከመስራት ትዳር ከማያሳስ ጀምሮ የሚሰራበት ስርዓት ነው። ይሄ አሁን ከሰላሙ ጋር እንዴት እያያዘ አንዱ ብቻውን የሚያድግበት ስርዓት የለም ማለት ነው። ጎረቤቱ አብሮ ነው የሚያድገው ማለት ነው። ጎረቤቱ ያለውን እንትን ጠላት እንዳይሆን አንዱ ሀብታም አንዱ ደሃ ሲሆን የራሱ የሆነ እንደ አንድ በሌብነት ቢሆን በተለያየ መንገድ ወደ ግጭት የሚመጣበት ሁኔታ አለ። ያ እንዳይሆን አብሮ የማደግ ስርዓቱ የነበረ ነው። አሁን ይሄ በተወሰነ መልኩ ጋብ ያለ ቢሆንም አሁን ግን እንደ አዲስ የዞኑ መንግስትም በዚህ ላይ ትኩረት ሰጥቶ ሚሻላ በሚል በርካታ ፕሮጀክቶችን በገጠር ቀበሌያት በአምስቱ መዋቅር የተሰራ በርካታ አቅመ ደካሞች ወደ እንትን እኛ አለንላችሁ በሚል መንፈስ እንትን በማለት ይህንን ራሱ ችሎ የሆነ ለሰላሙ የራሱ የሆነ አስተዋጽኦ እያደረገ ያለበት ሁኔታ አለ። ይህንንም እንደ ከተማችን እንደ ዞናችን ትኩረት አድርገን እየሰራንበት ያለበት ነገር ነው። ባህላዊ እሴቶቻችን አንጻር በርካታ ያልተጠቀምናቸው እምቅ ሀብት እንዳለን ጭምር ነው የሚሰማኝ። ምናልባት ያው ቅድም ሲጠቀስ እንደነበረው ጋሞ አካባቢ ባለፈው አባቶቻችን ያሳዩት ምርጥ ተሞክሮም እንደሆነ የሚወሰዱ ነገሮች ናቸው።
ይሄ ከማስተዋወቅ አንጻር እናልባት በአገር ደረጃ እውቅና ተሰጥቷል። ከዛ ባለፈ ግን ለሌሎች አካባቢዎችና ለመላ ለሀገራችን አካባቢዎች ሼር ከማድረግ አንጻር እኔ አሁንም አልተሰራም የምል አስተያየት አለኝ። ማስተዋወቅ አለብኝ በአገር ደረጃ። እዛም ዝም ባለፈ ጠቅላይ ሚኒስትራችን ሲያስተዋውቁ ነበርና 3 አመት ባልሞላ ጊዜ ውስጥ ከመቶ በላይ ግጭቶችን ሀገራችን ኢትዮጵያ አስተናግዳለች የምል ሪፖርት ሲያቀርቡ ነበር። እነዚህ ሁሉ ግጭቶች የፈታነው በወታደራዊ አቅም ብቻ አይደለም፣ የተለያዩ ባህላዊ ሶቶቻችንን እየተጠቀምን የፈታንበትና ወደ ሰላም የመጣንበት ሂደቱ ባህላዊ አካሄዳችን በጣም ፍቱን መድኃኒት ወይም ደግሞ መንገድ ተብሎ የሚወሰዱ ነገሮች አሉና በዚህልክ አንድ አካባቢ ላይ የሚታወቁ ምርጥ ተሞክሮችን ጭምር ከማስፋት አንፃር እንደ ሀገርም በሀገር ደረጃም ብዙ አልተሰራም የምል አስተያየት አለኝ። ከሃይማኖት ተቋም ነው መጣሁት። ምንድነው ከጋራ ጥቅም የግል ጥቅም መውደድ ዋና ችግሩ፣ ከፍተኛ ችግር የጋራ ጥቅማችንን መወጣት ሲገባው ትግብግብነት ማለት ነው። ይሄን ተንሰራፍቶ ይታያል። ይሄ ቢቀረፍ ጥሩ ነው ላለው አመሰግናለሁ። አሁን የጀመርነው ፕሮግራም ትግስት የተሞላ መንግስት እንደሆነ ያየውበት ሁኔታዎች አሉ። ህግ የበላይነትን ለማረጋገጥ ብዙ ትግስት ተወስዶበታል። ቅድም በመጀመሪያው ክፍለ ጊዜ ከባህላዊ አጠቃቀሞች ጋር ተያይዞ ከየብሔረሰቡ በቀረቡ የአፈጻጸም ሁኔታዎችን ሲያገናዝብ አባቶቻችን እነዚህን ስርዓት በየማህበረሰቡ ሲፈጽሙ እንደነበረና በእርቅ ስርዓት እየሄዱ እንደነበረም ይሄ መንግስት በዚህ ሰዓት ትላንት አገሪቱን ለ27 ዓመታት ያህል ሲመራ የነበረው መሪ ህግን ከመጣስ ጋር ተያይዞ ህዝብ ህግ አክባሪ አካል ራሱ ህግን ጥሶ ሲገኝ በትግስት እንደቆያ የተረዳውበት ሁኔታዎች አሉ። ህግ ይከበር ሲባል ህግን ካለመክበር ሲነሳ እርምጃ መውሰድ የግድ ነው የሚሆነው። መንግስት እርምጃ መውሰድ የግድ ነው የሚሆነው። አሁን ቅድም ከአላባም አካባቢ የተነሱ ከስልጤም አካባቢ የተነሱ ይሄ ባህላዊ ዳኝነት ስርዓት እንደ ሀዲያም አካባቢ የተለያዩ የስልጣን አደረጃጀቶች ላይ ሰላምን እየፈጠሩ ያሉበት ሁኔታዎችን እናያለን። እንደኛ አንደኛ ሃንሰር ገራድ የሚባል ስርዓት አለ፣ የዳኝነት ስርዓት ነው። ገንዛ ገራድ አለ፣ አላባ ገራድ አለ፣ ወላባ ገራድ አለ፣ ሀጋ ገራድ አለ። እነዚህ የሰላምን እሴት ከማንጸባረቅ ጋር ተያይዞ በጥላ ስር እያስታረቁ የሚመጡበትና ለመንግስትም ጎን ሆኖ እየሰሩ ያሉበት ሁኔታዎች ቀደም ሲል ከነበሩ ከአባቶቻችን ታሪክ የሰማሁት ሁኔታውም አለ። በተጻፉ መጻሕፍት ሁኔታዎችም ያየናቸው ሁኔታዎች አሉ። በእኛ ኮንሴፕት ከአላባ ጋር፣ ከከምባታ ጋር፣ ከሀዲያ ጋር፣ ከኦሮሚያም ጋር የመወራረስ ባህል አለ። የእርቅ ስርዓቱ በዚህ አይነት ሁኔታ ሰላም እየተጠበቀ እንዳለ የምናውቅ ነገር አለ። በዚህ በአዲሱ ትግል ላይ በመደመር እሴት ላይ ይሄ ጎሰኝነትን፣ ጎጠኝነትን፣ ዘረኝነትን፣ ቡድንተኝነትን፣ አድመኝነትን፣ እኔነትን፣ ቲቪትን፣ ትምክህትን እነዚህ ነገሮች በስርዓት የፈጠራቸውን ነገሮች ወደ ጎን በመቶች በአገራዊ አንድነት ላይ ተሳልፈን ልማትን ለማምጣት መታገል አለብን የሚል ሀሳብ ነው እኔ በዚህ ስልጣናት አጥቄ የሚሄደው። ነገር ግን እንደ ጤና ጽፈት ቤት በየቀኑ ፖሊዮ ክትባት ዘመቻ እንደሚደረግ፣ የልጅነት ልምሻ በሽታ ክትትል እንደሚደረግ፣ ሰላም ከዛ ሁሉ የሚበልጥ ነው። በእያንዳንዷ ደቂቃ ቴስት እየተደረገ መሰራት አለበት የሚል እምነት አለኝ። ሰላም የሚኒስቴር መስሪያ ቤቱ ከተቋቋመ 2 ዓመት ተኩል ነው። ነገር ግን ምንድን ነው እየተሰራ ያለው የሚለው ሁኔታ ሲናይ በእርግጥም ጠዋት ጓደኞቼ ባስቀመጡት ሁኔታ ይህን መስሪያ ቤት ሌሎች መስሪያ ቤቱ አያውቁ አይረዱም። ምን እንደሚሰራም አይታወቅም። ሃይማኖቶች ጋር ግጭት ሊኖር ይችላል፣ ድንበር ግጭት ሊኖር ይችላል፣ ባልና ሚስት ግጭት ሊኖር ይችላል፣ ይገባኛል በሚል ግጭት ሊኖር ይችላል። እንዲህ አይነት ግጭቶችን በጋራ እየፈተን የግል ካለው ልምድ ሼር እያደረግን እየሰራን ያለንበት ሁኔታዎች ስላሉ ይሄ ሰላም ሚኒስቴር ግን እንደ ጤና መስሪያ ቤት በእያንዳንዷ ደቂቃ ለሰላም ትኩረት መሰጣት አለበት የሚል ጥያቄም አለብኝ። ለሰላም ትኩረት መሰጣት አለበት፣ ማሰራት አለበት፣ ማስጠጣቅ አለበት። የተሰጠን እቅድና በእጃችን ያለው ደንቦች በጣም የሚያሰሩ ናቸው፣ በጣም የሚያሰሩ ናቸው። ግን አልሰራንም። ቀበሌያችን
በዞንም በክልልም በፌደራልም የታወቀ ነው። ጸጥታ በጣም ከፍተኛ ነው እኛ ጋር። በጸጥታ ዙሪያ ሁለት ወታደርና አንድ ወታደር ነው ያለው። ሚሊሻ ሰራዊት ደግሞ 2-10 ነው የሚወጣው። ያለው ህዝብ ገበያውም እኛ ጋር ነው። ያለው አካባቢው ላይ ያለው ህዝቡም ማብራት ኃይሉ ዋናው የአርባ ምንጩም እዛ ነው። ግን መንግስት ምንድነው የሚለው? በመንግስት ዙሪያ ፌደራል መንግስት ነው ማብራት ኃይል የሚያስተዳድረን ይላሉ። አንድ አምፖል 120 ብር አይደለም 1200 1500 ይቆጥራሉ። በሁለተኛ ደረጃ ያቅም ጉዳይ የችግር ጉዳይ አይመለከትም። መንግስት ግን ፖሊስ ለመቅጠር ዞኑም ክልሉም ጠይቀያሉ ባለፈው። ለምን ኃይል በህዝቡ ከህዝቡ ጋር እኩል ኃይል አይጨምርም? ጸጥታ በጣም አስቸጋሪ። እሺ ማህበራዊ ሀብት ሴቶች ኢንቨንተሪ የለም ሊስት የለም። የእያንዳንዱ ክልል በተናጠል ሊሰራ ይችላል። አንዳንድ ጅምሮችና ሙከራዎች እንደነበሩ እናስታውሳለን። ግን ወጥ በሆነ መልኩ በዳታቤዝ የለንም ኢንቨንተሪ። ሲደመርም ደግሞ እዛ ላይ ቤዝ አድርገን ለመስራት አላሰብንም። ስለዚህ አሁን ግን ሰላም ሚኒስቴርም በዲፓርትመንት ደረጃ ተቋቁሟል። ከዛ በተጨማሪ ደግሞ ኢትዮጵያ ውስጥ እያንዳንዱ ክልል ላይ ምን አይነት ባህላዊ ሴቶች አሉን የሚለውን ኢንቨንተሪ በቅርቡ እንሰራለን። የኛ ተቋማት ከክልል የአላፊዎች ጋር ሆነን በጋራ ልንሰራ እንችላለን። ለክልሉ በተለያየ መልኩ ይጠቅማል። ከፍ ሲል ደግሞ በሀገር አቀፍ ደረጃ ለሰላም እሴትና ግንባታ ሂደቱ በተለይ ዘላቂ ሰላም የምንለውን ከማምጣት ረገድ ትልቅ አስተዋጽኦ ይኖራል ብዬ አስባለሁ። ከእናንተ የወሰድኩት በሰፊው መሰራት አለበት በቂ አይደለም የሚለውን ነው። በተለይም ደግሞ እስካሁን ኢትዮጵያ ውስጥ የሚፈቱት ግጭቶች በወታደራዊ ኃይልና በሌላ ሁኔታ ብቻ አይደለም፣ አባቶችም የተለያዩ ሴቶችም ኮንትሪቢዩት አድርጓል የሚለው ትክክለኛ ነው። ጋሞ ትውልድ፣ የጋሞ ወጣት፣ የጋሞ ዜጋ መቶ ምክር ይቀበላል። የአባትነት ስሜት ይገማል። በባህል ነው የሚያልቀው ጉዳዩ፣ መንግስት ቦታ ሳይሆን። ለምን የግድያ እንኳን ብዙ ጊዜ ግድያ ነገር የለም፣ ቢኖር በወግና በጋሞ ባህል መሰረት በወግ ነው የሚያልቀው። ለአሳልፎ ለማን ነው የሚሰጠው? ህግ ቦታ ሮጦ ከመሄድ በሽማግሌ በሀገር ሽማግሌ በደንብ በወጉ ነው የሚፈታበት። በራሱ ካልቸር አለው ማለት ነው። ጋሞ ይፈታል። ስለ ሰላም ቤተ ክርስቲያን በሰፊው ታስተምራለች። ከመግቢያው አንስቶ ሰላምታ ሰጥቶ ስለ ሰላም ነው። ተረጋግቶ ከአዋቂ እስከ ህፃን ድረስ ተቀምጦ እንዲማር ነው። ሰላሙን አይምሮ ሰላም እንዲሆን፣ አካባቢው ሰላም እንዲሆን ከራስ ነው። ሰላም የሚጀምረው ከራስ ነው። ከራስ አይምሮ ይጀምራል። ቤተሰቡ ሰላም ይሆናል፣ አካባቢው ሰላም ይሆናል። ህፃናትም በስርዓት በሰላም አሳድጋችሁ አካባቢው ሰላም እንዲሆን በጣም ነው የምናስተምረው። ቤተክርስቲያን እንደ ጋሞ ጎፋ ሀገረ ስብከት ብፁዕ አባታችን አቡነ ኤልያስም በጣም ስለ ሰላም በእግራቸው ተጉዘው ነው እንዲህ አንዳንድ ቦታ ላይ ሲደፈርስ የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ገሪማ ጌታነህ ብፁዕ አባታችን አቡነ ኤልያስ ግጭት በተነሳበት እስከ ወረዳ ድረስ ሂደው ነው ሰላም ፈተው የሚመጡት። ይህ እኔን አይመለከትም፣ በዚህ መሄድ አልችልም የሚባል ነገር የለም። ሁሉም ዝቅ ብለው እስከ ቦታው ድረስ ነው የምንፈተው። እንደውም እንደ ደጋሞ ጎፋ ከባህል አባቶች የባህል አባቶች ምንድን ነው የሚባል በዚህ በጋሞኛው ድቡሻ የባህል አባቶች ሽምግልና፣ እሱን ሁሉ ሃይማኖቱ ጋር ስለማይቃረን እናስተምራለን። የባህል አባቶች ስራ እንዲሰሩ እንዲያስታርቁ፣ ባህላዊ እሴታቸውን ይዘው ምንም እንዳይሸራረፍ አድርገው እንዲንቀሳቀሱ ብርታት ከጎን ይሰጣል ቤተክርስቲያናችን። እነሱንም ደግፋ ንግስ ሲሆንም ለራሱ ልብስ አልብሳ የራሳቸውን የባህል ልብሳቸውን ለብሰው ከሊቀ ጳጳሱ ከስራ አስኪያጁ ጎን ቁመው በዓሉ እንዲያነግሱ ነው የምናደርገው እና ስለ ሰላም በሰፊው ነው የምንሰብከው። እንደ ከተማ ነዋሪነቴ የከተማ እድገት ሊገታ የቻለው መልካም አስተዳደር ማነስ ነው። የሚያወራ እንጂ የሚሰራ የለም። አንደኛ ይሄ ጎሰኝነትና የእንትኑ ብሔርተኝነት ከገጠር እስከ ከተማ ያሉ ፖለቲከኞች ከተማ ውስጥ ያለው የከተማን ማንነት የሚያውቅ እዚህ የተወለደ ከተማ ውስጥ ምንም ለአመራርነት አይታጭ ከየወረዳው በየአቅጣጫው ይሰባሰቡና ተሳስቦ አንዱ አንዱ አጠፋ ቢባል ትምህርት ቤት ይገባል፣ ማስተርሱን ይወስዳል፣ ዶክተሬት ይቀጥላል። እነሱ ራሳቸውን ያወጣሉ፣ እቤት እዚህ ይሰራል። ግን ከተማው የለም።
ይቅርታ አርጉልኝና እኔ እዚህ ከተማ በ77 ነው እዚህ የመጣሁት ከሌላ ቦታ ነው ምዕራብ ሸዋ ካምቦ ነው የመጣው በኢትዮጵያዊነት ጊዜ ማለት ነው ዛሬ ደግሞ በጣም ደስ ይለኛል ኢትዮጵያዊ ኢትዮጵያዊን ማለትን ስንሰማ ኢትዮጵያነታችን ስናረጋግጥ በጣም ደስታ ነው የምሰማኝ ስሜ ወይዘሮ የዋላሸት ቢሆነኝ ይባላል አርባ ምንጭ ዩኒቨርሲቲ ስታቲስቲክስ ዲፓርትመንት ሴክሬታሪ ነኝ እኛ ይሄ ግሩፕ የተወያየው ያው እንደ ግለሰብ ተለያዩ ችግሮች በኑሮ ውድነት በደሞዝ አነስተኛነት በመልካም አስተዳደር ችግር የፖለቲካ አለመረጋጋትና የሥራ አጥነት ነው ሴሌክት ያደረግነው እና ይሄንን አንድ ባንድ ለማስረዳት የኑሮ ውድነት ማለት ለአርባ ምንጭ እንግዲህ እኔ ምንም ብዬ አልናገርም የኑሮ ውድነት ከየትኛውም ክልል በበለጠ በጣም የኑሮ ውድነት አገራችን ላይ እየተካሄደ ነው በአብዛኛው ሰው ጤፍ መብላት አቁሟል ጤፍ አርባ ምንጭ ላይ የተወሰነ ሰው ካልሆነ መንግስት ሰራተኛ በብዛት ጤፍ አይበላም እርግጠኛ ነኝ ከኔም ጨምሮ ነጋዴ ከሆነ ገንዘብ ያለው ከሆነ ሊበላ ይችላል የደሞዝ አነስተኛ ያ ሁላችን እንደምናቀው ነው እኔ አሁን የቢሮ አስተዳደር ነኝ ዲግሪ ያለኝ ማናጅመንት ዲግሪ ያለኝ መንግስት የሚከፍለኝ 2600 ብር ነው 2600 ብር ጤፍ ይገዛል ዘይት ይገዛል በስሬ ደግሞ አምስት ልጆች አሉኝ ለስራ ያልደረሱ አምስት ልጆች አሉኝ ይሄን ዲታይልኝ ለዚህ ሁሉ ደግሞ የመልካም አስተዳደር ችግር በዚህ ክልል ላይ በጣም ተንሰራፍቶ ነው የሚገኘው የትኛውም ቢሮ ቢተዱ ሁሌ ቢሮ ነው ሁሌ ስብሰባ ነው ሁሌ ስብሰባ ነው አንድ ባለስልጣን ችግራችንን ሰምቶ አያውቅም አንድ ደቂቃ ይቀራል እሺ ንጌታ እና ይሄ መልካም አስተዳደር ችግር በዚህ ሁኔታ የሚቀጥል ከሆነ ብልጽግና ፓርቲ አርባ ምንጭ ላይ ይመረጣል ብላችሁ አጠብቁ ኦል ኢን ኦል በደንብ መሰራት አለበት በመልካም አስተዳደር ዙሪያ የፖለቲካ አለመረጋጋትም በዛ ስራ አለ የስራተነቱም እንደዛ ነው በቃ ሰዓት ሞልቷል የመጀመሪያውና ዋንኛው ኮር ብለን ያዝነው የፍትህ ጦት ነው ያው እንደ ሀገር ማለት ነው አሁን ላይ የሚያስፈልገን ፍትህ ነው ፍትህ ያው ብሔር የለውም እገሌ ሀብታም ነው እገሌ ደሃ ነው አይልም ለዛም ነው በመጀመሪያ ደረጃ ፍትህን የመረጥነው በሁለተኛ ደረጃ ደግሞ ያዝነው ብሔራዊ አለመግባባትና ሀገራዊ አንድነት አለመኖር ነው ብሔራዊ አለመግባባት ምንለው ያው የጎሳ ግጭት ነው አንዱ ከአንዱ የተጣላ ማለት ነው ይሄ ነው በሶስተኛ ደረጃ ያዝነው የኑሮ ውድነት ነው የኑሮ ውድነት ደግሞ የገቢ አለመመጣጠን የመንግስት ሰራተኛ የደሞዝ ማነስ የተለያዩ ነገሮችን ያካትታል በአራተኛ ደረጃ ያዝነው ደግሞ የሰላም እጦት ነው ያው የሰላም እጦት የምናየው ነው በአምስተኛ ደረጃ ያዝነው ደግሞ የሥራ አጥነት በከፍተኛ ደረጃ መጨመር ነው ይሄ ማለት ደግሞ የሥራ አጥነት ፍታዊ ሀብት ክፍፍል አለመኖር ነው ይሄን ሁሉ ነገር እኛ እኮ የድሮ ባህሎቻችን ያባቶቻችን የእስልምና ሃይማኖታችን አስተምሮት የክርስቲያን ሃይማኖትን አስተምሮት የየ ሃይማኖቱ መንግስት ቢወስ ኖሮ በአገራችን ደረጃ እኮ ይሄን አነ ዋጋ ባንከፍልም ነበር መንግስት አይከፍልም ነበር የመንግስት ስራ የሚሰራው ትልቁ የሃይማኖት ተቋማት ናቸው ምለው ሸማገሎች ናቸው ምለው እነሱ ሰርቶ የጨረሱት ነገር እነሱ ጋር አጀንዳ ሆኖ እንኳን ቢቀርብም የሚከብድ ነገር አይደለም ይሄንን ባሉ መንግስት ባለማሳደጉ መንግስት ቦታ ባለመስጠቱ ትልቅ አገራዊ ክፍያ አስከፍሉናል ትልቅ ዋጋ አስከፍሉናል ስለዚህ ለሚቀጥለው ጊዜ ያለፈው አለፈ ትምህርት ወስደን ማለት ነው ግለኝነት ወይንም ዲክታተርነት ጠፍቶ አምባገነንነት አሁን መሰረታዊ ምንድነው መናናቅ ነገር አለ መንግስት ለሃይማኖት ቦታ መስጠት አለበት ለሽማግሌ ቦታ መስጠት አለበት የሀገር ወግና ወግ ቦታ መስጠት አለበት ከነዛ ነገሮች ሀገራዊ ጉዳይ የሚወጣ ነገር የለም የመንግስትን ስራ በከፍተኛ ሁኔታ ያቀደሉለታል አሁን ይሄን ባለመፈጠሩ እኮ ነው 27 አመት ውሸት በሃይማኖታችን ሁሉም ነገር መስራት ይችላል በእኛ ሃይማኖት በእስልምና ሁሉም ነገር መስራት ይችላል ትታረማለ ውሸት ግን በማንኛውም ቦታ መዋሸት አትችልም ይላል በማንኛውም ቦታ በማንም መስፈት በማንኛውም ወቅት ውሸት የመጨረሻ ሃይማኖቱ የሚገስጥ ነው ለምን አሁን ይሄንን ባለመማሩ ቤተክርስቶቻችን መስጊዶቻችን የሃይማኖት እንት ባለመስፋፋቱ ትውልድ የውሸታም ትውልድ አፍርተናል ያንን መቀረፍ ያለበት ትምህርት ቤቶች አሁን መጠናከር ያለባቸው የሀገር ሽማግሌዎች ሃይማኖት ቦታዎች ሃይማኖቶች ተጠናክሮ መንግስት ደግፎ አዋቅሮ ተያይዞ ማደግ አለበት ነው ምሎ በኔ ግምት በጋሞ ባህል ግጭት አፈታት ባህል አለ
ደረጃ አለው በደረጃ ነው የሚፈታው በቀበሌ ያለውን በአካባቢ ያለውን ያካባቢ ፈተዋል ከመንግስት ጋር ግጭት ለመፍጠር የሚመጡትንም እንደዚህ እንደየደረጃቸው ይፈታሉ ነገር ግን ወደ ዞን ስንመጣ ወደ ጋሞ ጎፋ ወደ ዞን ወደ አርባ ምንጭ ስንመጣ የጋሞ አባቶች የባህል ልብስ አላቸው የባህል ጦር አላቸው የባህል ጭራ ይዛሉ የሚይዙት ነገር አለ እነሱ ከፊት ለፊት ከቆሙ እንደው ብዙ ማካበድ ባይሆንም ውሃው ራሱ ይቆምላቸዋል የሃይማኖት ሲየትም ለዚህ ብዙ ቦታ እንሰጣቸዋለን እኛ እንደ ኢትዮጵያ ኦርቶዶክስ ብዙ ቦታ እንሰጣቸዋለን አፈታታቸው ባህላቸው ሃይማኖትን የሚቃረን ስላልሆነ ለነሱ ቦታ እንሰጣለን ግጭት ሲነሳ እነሱን አስቀድመን እኛ መስቀል ይዘን እንከተላለን ምንም ነገር አርባ ምንጭ ላይ የሁሉ ችግር የማይፈጠረው እነሱ ቅድሚያ ነው የሚገኙት በመንግስትም በሃይማኖትም እየሻለው በመንግስትም በሃይማኖትም እነሱ ፈጥነው ይገኛሉ እኛም እንከተላቸዋለን አይዟችሁ ብለው ሊቀባባሱ እስከ ሽልማት ድረስ ይሰጧቸዋል አይዟችሁ በርቱ ሃይማኖቱ ከባህላዊውን አይቃረንም ሌላ ነገር አምልኮ ጣዖት እስከ ሌለበት ድረስ ማስታረቅ ነው ሰላም ማድረግ ነው ግጭት መፍታት ስለሆነ ለዚህ በርቱ ብለው ብዙ አባታችን ብዙ ጊዜ እየጠሩ ያበረታቷቸዋል ይሸልማቸዋል ስራስካጁን በእውነቱ እንደው አገር መምራት የሚችሉ ናቸው ይቀርዋን ገሪማ ጌታነህ የግጭት አፈታት ሲስተሙን ከጋሙ አባቶች የበለጠ በጣም ሲስተሙ ስለሚችሉት ከነሱ ጋር ሆኖ እንደ ቤተክርስቲያንም ሲነሳ እንደ ሀገርም ሲነሳ የደንበር ግጭት ሲነሳ ራሱ አፈታቱን በደንብ ስለሚችሉበት እንደ አይነት ግፊት የለብንም በተለይ የህዝብ ተደማጭነት ቀደም ሲል የነበረው እታች ያለው ጩኸት አይሰማም ነበር የሚሰማው የተወሰኑ ሰዎች ጩኸት ነበር የሚሰማው እታች ያለውን ጩኸት ምላሽ ያለ መስጠት ችግር ነው መሰረታዊ ችግር በየኔ ሶስት የነበረው በሁለተኛው ጥያቄ ላይ በተለይ በየረጅም አመት የተመሰረተች ናት አርባ ምንጭ በተፈጥሮ በጣም የታደለች ናት ነገር ግን የተለያዩ መሰረተ ልማቶች በአፋጣኝ ሊዘረጉ ሲገባ ዋናውና ቁልፉ ችግር የመልካም አስተዳደር ችግር በተለይ ቀደም ሲል የነበረው ተገቢው ሰው በተገቢው ቦታ ላይ ያለመመደብ ማለት እውቀት ያለው ሰው ያለመምራት ትልቁ ቁልፍ ችግር አድርጌ ነው የሚወስደው እና በእውቀት ደግሞ ያለመምራት ትልቁ ችግር ወደ ምንድነው የሚያጋልጠው ወደ ሙስናና ብልሹ አሰራር ነው ስለዚህ ለመሰረተ ልማቶች የሚመደቡ ነገሮች ሁሉ እነዚህ መሰረተ ልማቶች ግንባታው በአግባቡ ሳይካሄድ ይቀርና ለግል ጥቅም ብቻ የመዋል ሁኔታዎች ይታያሉ ስለዚህ ዛሬ እየተደረገ ያለው ችግሮችን ለይተው ለነዚህ ችግሮች ደግሞ መፍትሄ የሚሰጡ አካሎች ያንዳንዱ ደግሞ ሙስና ወይም የተለያዩ ጎጂ የሆኑ ህብረተሰቡን መሰረተ ልማትን ወደ ኋላ ሊጎትቱ የሚችሉ ነገሮች ተቀርፎ በአግባቡ በስራ ላይ የሚሉ አይነ ነገር ከሆነ በፍጥነት በአሁን በያዝነው ጅምር በፍጥነት እቺ ከተማ እውነቴን ነው ምለው ትደርሳለች ብለን የምንጠብቅበትን ደረጃ ማየት እንችላለን የሚል እምነት አለኝ ማለት በታላላቅ ስም ከሚጠሩ ከተሞች ስመጥሯና አንዷ ከተማ ነበረች አርባ ምንጭ ግን እንደ ስሟ ሰዎች እንደሚገምቱት እድገት ውስጥ ያልገባች በብዙ ተጽዕኖ ውስጥ ያለች ከተማ ናት ሰዎች ብዙ ጊዜ አርባ ምንጭ ይሉና ሊጎበኙ በጣም ይፈልጉና በሚመጡ ጊዜ ግን ትንሽ ይደናገጣሉ ማለት በሚጠብቁት አይነት ያለ ደረጃ ያለች ከተማ አይደለችም ብዙ ተጽዕኖ ደርሶ ባታል ፖለቲካዊ ተጽዕኖ ሊሆን ይችላል የተለያዩ የልማት ችግሮች አሉባት እና ይሄንን ደግሞ አሁን በዚህ በለውጡ ሂደት እንግዲህ መንግስታችን ትኩረት ሰጥቶ እቺ ሀገር የምትታይበት ዘመን ይመጣል ብለን ተስፋ እናደርጋለን እንደገና ደግሞ የሰላም ከተማ በሚለው ስመገናና አሁን በአለም ደረጃ መሆናለች እና በቀጣይነት ደግሞ ልማቱና የተለያዩ ሊያስፈልጋት የሚችሉ ነገሮች በዚህ ከተማ ላይ ተሰርተው ለውጥ ይመጣል የሚል አሳብ ተስፋ ይኖረኛል እንግዲህ የማህበረሰብ ተኮር ውይይት አንዴ ተደርጎም ይቆም አይደለም በቀጣይነት ለረጅም አመታት በህይወት እስካለን ድረስ መቆየት አለበት ምክንያቱም ህብረተሰቡ ችግር ለመፍታት ብቻ ሳይሆን የተለያዩ ባህላዊ ሴቶችንም አብሮ ለማሄድና ሀገራዊ አንድነቱን ለማምጣት ውይይት ምክክር በጣም ጥሩ ነው ስለዚህ በቀጣይነት የሚቀጥል ይሆናል
ለመነሻ ያህል ለሚቀጥሉ 3-4 ወራት በቋሚነት ህብረተሰብ ተኮር ውይይት አድርገን የተጨመቁ ሐሳቦች ደግሞ ለብሔራዊ መግባባት በሚደረገው ሀገር አቀፍ ውይይት ላይ ግብዓት ሆነው የሚያገለግሉ ናቸው። ከዛውጭ ግን አብረን ይሄ የማህበረሰብ ተኮር ውይይት እንግዲህ የሰላም ሚኒስቴር 3 የተለያዩ ዋና ዋና ጉዳዮች ላይ ነው ምክክሮችን ያካሄደ ያለው። አንደኛው በመንግስት አስተዳደር ውስጥ ያሉት ናቸው። የተለያዩ የመንግስት መስሪያ ቤት ህብረተሰብ ተኮር አገልግሎት ለመስጠት እንዲችሉ ምን ማድረግ አለባቸው? ዜጋ ተኮር አገልግሎት እንዲሰጡ ዜጋን ማገልገል ክብር እንደሆነ እንዲሰማቸው የሚያደርግ ሂደት ነው። በፊት በነበረው ስትራክቸር ምንድነው መንግስት ተገልጋይ ነበር ከላይ ሆኖ ህብረተሰብ ከላይ ከታች ነበር because ሐሳቦች የሚፈልቁት ከተወሰነ ግሩፖች ነበሩ ከታች ወደ ላይ አልነበረም። አሁን ግን የስልጣን ባለቤት በዋነኝነት ህዝብ ነው ብለን እናስብ ከሆነና የዲሞክራሲ ሂደቶችና ግንባታዎችን በዛ ላይ ተመርኩዘን ምንሰራ ከሆነ ህዝብ ሐሳቦችን ሊያፈልቅ ይገባል። ስለዚህ ይሄ አካሄድና ኤክሰርሳይዝ ህዝቡ ይሄ ነው ችግሮቼ ብሎ እንዲያነሳና ወደ ላይ እንዲመጣ ነው። በዚህ ደግሞ መንግስት ከታች ሆኖ ህዝብን እንዲያገለግል ነው። ከታች ሆነ ሲባል ግን ህዝብ መንግስት አያስፈልግም ማለት አይደለም። ህዝብን ማገልገል ከታች ሆኖ ክብር ነው። እውነትም ትክክለኛ የስልጣን ባለቤት ህዝብ ነው የሚለውን ለማሳየት ነው። ይሄ ደግሞ ትልቅ ምርታ ነው። በፊት ከሄድንበት በጣም የተሻለ ነው። ከዚህ ጋር ተያይዞ ደግሞ በተጨማሪ እንዳልኩሽ አንደኛው የመንግስት ተቋማት ነው። ከዛ ደግሞ በሁለተኛና በዋናኝነት ማህበረሰብ ተኮር ነው አሁን ይያካሄድ ነው ያለን ነው። በሶስተኛው ደግሞ ሊሂቃን ነው። ሊሂቃን እንግዲህ በውስጣቸው የተለያዩ አደረጃጀቶች አላቸው። ሲቪል ሶሳይቲ፣ ሚዲያ፣ የፖለቲካል ፓርቲዎች፣ የእምነት ተቋማት እንደየደረጃቸው እየተለያዩ ነው። እነሱንም ምንድነው የምናረጋው አንዱና ዋነኛው በሀገር አቀፍ ደረጃ የብሔራዊ መግባባት እንዳናመጣ ችግር የሆነብንና ዋነኛው ምንድነው ሁሉንም የህብረተሰብ ክፍል አንድ ቦታ ላይ ማምጣት ነው። በዚህ ሂደት ደግሞ እንኳን ሀገራዊ መግባባት ልናመጣ ቀርቶ እርስ በርስ እንኳን አንዱ የእምነት ተቋማት ውስጥ የተለያየ ልዩነቶች ሊኖሩ ይችላሉ። ስለዚህ እያንዳንዱን ለየብቻው እያበቃን የሆነ ደረጃ ላይ ሲደርሱ ለሀገራዊ መግባባት የማምጣት ሂደት ነው። ስለዚህ የሊቃን ይካሄዳል፣ የታሪክ ምሁራን ይካሄዳል፣ የሲቪል ሶሳይቲ እየተካሄደ ነው። ባይ ዘ ዌይ ላለፉት 8-9 ወራት አንዳንዶቹ ከአንድ ዓመትም በላይ የሰላም ሚኒስቴር እያስተባበረ ይሄዳል። ሂደቱን ደግሞ ልዩ የሚያደርገው አጀንዳዎቹን በመምረጥ ችግሮቻቸውን በመለየት የሚሳተፉት ራሱ ተወያዩ ነው። የሚዲያን ሲወያየ ሚዲያው ራሱ ነው ችግሮችን ብሎ የሚለየው። የሰላም ሚኒስቴር ሁለት ነው ዋና ኃላፊነቱ። አንደኛው መድረኮችን ማመቻቸት ነው። ህዝቦች እንዲወያዩ እንዲነጋገሩ መድረኮችን ያመቻቻል። ሁለተኛ ከውጭም ሆነ ከውስጥ የተለያዩ ጥቃቶች ይጠብቃል ማለት ነው። በሂደቱ ደግሞ በኋላ ከተስማሙ በኋላ በሀገር አቀፍ ደረጃ ይሄ ነገር ይደረግ ሲባል መንግስት ፕሮሰሱን ማየት አለበት። ስለዚህ የመንግስት በይን ያስፈልጋል በፕሮሰሱ። ስለዚህ እንደ በፊቱ መንግስት አጀንዳ አይሰጥም፣ አንተ ግባ አንተ ውጣ አይልም፣ ስለዚህ ጉዳይ አውሩ አይልም። ህብረተሰቡ ነው ያንን የሚመራው ማለት ነው። እና አካሄዱ በጣም የተለየና እውነትም የመንግስት ኮሚትመንት አለበት ተብሎ እንዲታይ መንገድ ይከፍታል። ህዝቡም ደግሞ ይህንን እድል ተጠቅሞ የሚፈለገውን ሀገረ መንግስት ግንባታም ሆነ ሌሎች ተያያዥ ጉዳዮች ላይ አስተዋጽኦ እንዲያደርግ የበኩሉን መወጣት አለበት የሚል እምነት አለ። ጋዜጠኞቻችን አብዛኛውን ጊዜ ትልቅ እንትን ኃላፊነት አለባቸው። ትልቅ ኃላፊነት አለበት። ያንን ኃላፊነታችሁ በጥቅም ባይሸጥ ወይንም ደግሞ ለአንድ ቀን ውሎ ተብሎ ለአንድ ቀን ውሎ ለማዋል አገርን የሚያክል ነገር ለመናድ ፌስቡክ የምትሉ ነው የፌስቡክ የምትሉ ላይ ጨረር የሚለቁ ሰዎች አሉ። ምንም የሀገራዊ ኢሹ የሌላቸው ለአንድ ቀን ውሎ ብሎ አገርን ለማጥፋት አገርን ለማተመራመስ ውሸትን ይዞ የሚያናፈሱ ሰዎች አሉ። ያንን ነገር መሬት ላይ ወርዶ በተረጋጋ መንፈስ ቢያስቡ እነዚያ የሚለቁ ሰዎች ደግሞ እንደው ቢታገሱ እንደው የግል ፍላጎት ሳይሆን ዛሬ አገራዊ ነገር ነው መሰራት ያለበት አለን። የግል ፍላጎቱን በአሁኑ ሰዓት የግል ፍላጎት በዝቷል። የግል ጥቅም በዝቷል። የግል ጥቅም ማሳደድ በዝቷል። በየመስሪያ ቤቱ ይሄ ነው። አገራዊ አጀንዳ ትተን የግል ደረጃ ባናካሂድ ይሄ ጥሎብን የሄደ መጥፎ አስተሳሰብ፣ መጥፎ አደራደር ነገር ከዛ ወጥተን አገራዊ ኢትዮጵያዊነት ባህል፣ ኢትዮጵያዊነት ወግ፣ ኢትዮጵያዊነት የስራ ፍቅር ቢያድርብን፣ መተሳሰብ ቢያድርብን፣ እናንተም ደግሞ ይሄ ነገር እዚህ ትሩ ኦር ፎልስ ይሄ ነገር ትክክለኛ ነው ወይስ አይደለም ዝም ብሎ ለማህበረሰብ ከማድረስ በፊት እናንተ ደግሞ ሳንሱር አድርጉት እራሳችሁ። ማንም ሳንሱር የማያደርግ ማለት ህሊናችሁ ሳንሱር ያድርገው በህሊና ደረጃ ማለት ነው። ለእናትሽ ነው፣ ለአባትሽ ነው፣ ለወንድምሽ ነው፣ ዘሆን ኢትዮጵያ በቃ እንደዛ ብንተሳሰብ። ስለዚህ ቆንጆ ኢትዮጵያ እንፈጥራለን። አመሰግናለሁ። የማስተላልፈው መልእክት እያንዳንዱ ሰው እንደ ቀድሞ በጎሳ በጎጠኝነት በአካባቢ መባሉ ቀርቶ እያንዳንዱ ሰው ባለበት ቦታ በኢትዮጵያዊነቱ
ስራውን መስራትና ልማታዊ እንቅስቃሴውን አንዱ ካንዱ ሳይለይ በኢትዮጵያዊነት ስሜት መነሳሳትና ስነምግባሩን መላበስ በሚችልበት መልኩ ወጣቱ መነሳሳት አለበት። ለወጣቱ ደግሞ ስራ እድል መፈጠር አለበት። የስራ እድል ፈጠራ በከተማው ውስጥ ስትራክቸሩ አለ። ነገር ግን ሲተገበር አናየውም። ባየር ላይ ነው ያለው። ወጣቱ ስራውን ሰርቶ ልማቱን ሲያንቀሳቅስ በአብዛኛው አናየም። እንደ ምሳሌ እኔ ቀደም ሲል ኢንተርፕራይዝ ላይ ሰርቻለሁ። በዛን ወቅት በኮንስትራክሽን በእንጨትና ብረታ ብረት በተለያዩ ምግብ ዝግጅት አደረጃጀቼ ዛሬ ከፍተኛ ደረጃ መኪና የገዙ ልጆች አሉ። ጉራ አይደለም ዛሬ ማሳየት የሚቻል ጥሩ ቤት ጥሩ እንትን እንቅስቃሴ ላይ ያሉ ወጣቶች አሉ። ዛሬ ግን ክትትል አይደረግም። በዛን ወቅት እያንዳንዱን እግር በእግር እየተከታተልን ነው በነበርን ጊዜ። ክልሉ የኢንተርፕራይዝ ዘርፍ መጥቶ ዝቆጣጣራል። እኛ ቀበሌያትን እንቆጣጣራለን። ቡድን መሪ የሆን ነው ቁጥጥርና ክትትል ይደረጋል። ድጋፍ ይደረጋል። ብድር ይመቻቻል። ገበያ ይመቻቻል። ሁሉም በዛ መልኩ እያገኙ ነው ሲሰሩ የነበረው። አሁን ግን ያ አይታይም። የነበረው ያስተዳደር ሁኔታ የሚሰራበት መስመር ሳይሆን የሚበላበት መስመር ነው የሚታየው። ላለፈ ክረምት ቤት አይሰራለትም። ያለፈው አልፏል። ለመጪው እግዚአብሔር አምላካችን ሰላሙን ያወርድልን። ሀገራችን ህዝባችን በደንብ ሊጸልይ ያስፈልገዋል። እንደው ይቀራል የምለው አሁን የገሌ ሃይማኖት ባንለውም ሁሉም በእያለበት በየእምነቱ ጸሎት ያስፈልጋል፣ ይጸልይ ያስፈልጋል። የሞቱትን ወገኖቻችን ወንድሞቻችን ለኛ ለሀገር ብለው በሳት ተቃጥለው የሞቱትን ነፍሳቸውን ይማር ይያልኩኝ። አሁንም ለሰላማችን አብዝተን ልንቆም ያስፈልገናል። ሁላችንም አብዝተን እኛም መስቀላችን ይዘን ክርስቲያኑም ካንገቱ ላይ ያለውን መስቀሉን ይዞ ሌላውም በሚያመልከው አምላክ እንዲያው ስለ ኢትዮጵያ ደራ ነው እንለው። ኢትዮጵያዊ አንድነትን የጋራ ብናደርግ አንዱ ካንዱ ያለውን ሼር አድርጎ የበለጠ መድረስ ይቻላል። የበለጠ ማደግ እንችላለን። የበለጠ መለወጥ እንችላለን። ሰሜኑ ላይ ያለው ውቀት ደቡቡ ላይ ላይኖር ይችላል። ምዕራቡ ላይ ያለው ውቀት ምስራቁ ላይ ላይኖር ይችላል። እነዚህን ነገሮች ኢንተግሬት አድርገን አንድ ላይ አጣምረን በጋራ በአንድነት ስሜት ብንነሳ ሁሉም እኩል ሪሶርስን የመጠቀም ኢኮኖሚን እኩል የመጠቀም እኩል ሼር አድርገን የመጠቀም ሁኔታዎችን ምናስከዳይን ነገር ከሆነ ውጤት ልናስረግብ እንችላለን።